ሰላም ክብሯን የቪዲዮአችን ተከታታዮች በዚህኛው የቱቶሪያል ክፍል የምናየው ከአውቶካድ እንዴት ወደ ሬቪት ፍሎር ፕላናችንን ኤክስፖርት ማድረግ እንደምንችልና እንዲሁም ደግሞ ሬቪት ላይ እንዴት ኢምፖርት ማድረግ እንደምንችል ይሆናል። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ሰብስክራይብ እንዲሁም ላይክ እና ሼር ጥያቄም ካላችሁ ኮሜንት ቦክስ ላይ ማስቀመጣችሁን አትርሱ። ለብዙ ሰዎችም እንዲደርስ ሼር አድርጉ። ወደ ቱቶሪያል ክፍላችን ስንመለስ ደግሞ በባለፈው የተወሰኑ የሬቪት ኢንትሮዳክሽኖችን እና ግሪዶችን እና እንዲሁም የተለያዩ ነገሮች እንዴት እንደሚሰሩ ለማየት ሞክረናል። ከዛም በተጨማሪ ደግሞ በዛሬው ክፍል ደግሞ የምናየው እንዴት የአውቶካድ ፋይልን ወደ ሬቪት ኤክስፖርት ማድረግ እንችላለን። ምክንያቱም ኤክስፖርት ካላደረግን ሬቪት ላይ ቀጥታ ፍሎር ፕላናችንን ደግመን መስራት ይኖርብናል ማለት ነው። አሁን ግን ኤክስፖርት አድርገን ካድ ፋይላችንን ወደ ሬቪታችን እንዴት ስሪዲያችንን ማስተካከል እንደምንችል ይሆናል ማለት ነው። ለአሁን ያዘጋጀሁት ፍሎር ፕላን ይሄ ነው። ትንሽዬ ሬዚደንሻል ቢልዲንግ ነች። ለምሳሌ ትንሽ ነች እቺ ፍሎር ፕላን እንዴት አድርገን ወደ ሬቪት እንደምናደርግ ኤክስፖርት እንደምናደርግ የምናየው ይሆናል። ግን መጀመሪያ ይህንን አርኪቴክቸራል ኦር ፍሎር ፕላን እዚህ እንትናችን ላይ ካድ ፋይላችን ላይ የተወሰኑ ነገሮች ኤዲት ማድረግ መቻል አለባችሁ። እዚህ ላይ እኔ የተወሰነውን ኤዲት አድርጌያለሁ። አንደኛው ቴክስቶችን፣ የተለያዩ ፈርኒቸሮችን ምናምን ብናጠፋቸው ይመከራል። ባናጠፋቸውም ችግር የለም፣ ግን የበለጠ ብናጠፋቸው ጥሩ የሆነ እይታዎችን እዛ ላይ ለማግኘት ይረዳናል። ሌላው ዳይሜንሽኖችን ለምሳሌ ባጠፋቸው እዛ ላይ የራሳችንን ዳይሜንሽን ስለምንሰራ ዳይሜንሽኖቹን ብናጠፋቸው ጥሩ ነው ኦር ይመከራል። ግን በተለይ ዳይሜንሽናችን እና ኦር ፈርኒቸራችን ወይም ኦብጀክታችን በሌየር ከተሰራ ግን ጀስት ሌየሩን ኦፍ እና ኦን በማድረግ ኤክስፖርት ማድረግ ይቻላል። ለአሁኑ ግን እኔ እንደምታዩኝ አጥፍቼዋለሁ ዳይሜንሽኖቹን ፕላስ ቴክስቶችን እንደገና ፈርኒቸሮችን አጥፍቼ ጀስት ሌአውቱ ብቻ ነው ያለን። ይሄንን ሴቭ ላድርገው። ሴቭ ካደረግነው በኋላ ላጥፋው። ሬቪታችን ጋር እንመለሳለን። ሬቪታችን ላይ ከተመለሰን በኋላ ኢንሰርት የሚለው ጋር እንሄዳለን። ኢንሰርት ጋር ስንሄድ ብዙ አይነት የካድ ኢምፖርቲንግ ሲስተም አለ። ዋናዎቹ ግን ሊንክ ካድ እና ኢምፖርት ካድ ነው። ሊንክ ካድ የሚባለው ምን አይነት ጥቅምም ጉዳትም ያለው የኢምፖርቲንግ ሲስተም ነው። ሊንክ ካድ የሚባለው ልክ ሊንክ ስናደርገው ኦር ደግሞ አሁን የሰራነውን አውቶካድ ላይ ያለውን ፍሎር ፕላን ሊንክ ቱ ካድ ብለን ፍሎር ፕላኑን ስናስገባው ይገባልናል። ነገር ግን እዛኛው አውቶካድ ላይ ምንም አይነት ኤዲቲንግ ስንሰራ እዚህ ሬቪት ላይ አፕዴት ያደርጋል ራሱ ማለት ነው። ያንን ብታጠፉትም እዚህ ላይ ኦር ቴምፖራሪ ዳታውን ሴቭ ካላረጋችሁት እዚህ ላይ ያለው ይጠፋል። ወይም ደግሞ እዛኛው ላይ የተወሰነ ኤዲቲንግ መጨመር ምናምን ከፈለጋችሁ እዛ ላይ ስትጨምሩ አውቶማቲካሊ ሬቪቱም አፕዴት ያደርጋል ማለት ነው። ኢምፖርት ካድ ደግሞ የሚባለው ራሱ ፋይሉን ብቻ ነው ኢምፖርት የሚያደርግላችሁ ወደዚህ ሬቪት። እዚህ ላይ የምንሰራው ነገር በጠቅላላ እዛ ላይ አይሄድም። እዛ ላይ ከፈለግን ከዚህ በኋላ ኤዲት ብናደርግ ይሄንን አፌክት አያደርገውም ማለት ነው። እኛ ለምሳሌ ኢምፖርት ካድ በሚለው ብንጠቀም ኢምፖርት ካድ እንለዋለን። ኢምፖርት ካድ ስንለው ካድ ምረጡልኝ ይላል። ለምሳሌ ዴስክቶፕ ላይ ነው ያለው። ዴስክቶፕ ላይ ሄጄ ፈርስት ኦንሊ የሚለው ነው። ልክ እንደምታዩት ይሄ ነው። ፈርስት ኦንሊ የሚለውን እንመርጣለን። ይህን ከመረጥን በኋላ የተወሰኑ ነገሮችን ማየት መቻል አለብን። ከለራችን ፕሪዘርቭ ይላል። ኦልሬዲ ካድ ላይ ያለውን ከለር እዚህ ላይ እንዲያመጣልን ከፈለግን መጠቀም እንችላለን። ነገር ግን ብላክ ኤንድ ዋይት ወይም ደግሞ እዛ ላይ ያለው ማንኛውንም ከለር እዚህ ላይ ብላክ ኤንድ ዋይት አድርጎ ወይም ደግሞ ይሄ ነጭ ስለሆነ ጥቁር አድርጎ ያመጣልናል እንደማለት ነው። ሌየር ይለናል። ሁሉም ሌየር እንዲመጣ ከፈለጋችሁ ኦል ሌየር፣ ከፈለጋችሁ ቪዚብሉ ብቻ እንዲመጣ ከፈለጋችሁ ቪዚብል ሌየር ማለት ትችላላችሁ። ሌላው ኢምፖርት ዩኒት ነው። ኢምፖርት ዩኒት አውቶማቲካሊ ዲቴክት አድርገው እያላችሁት ነው። ነገር ግን ራሳችሁ ብታስገቡት ተመራጭ ይሆናል። ለምሳሌ እኔ ሊያው ምን እንደሆነ ለምሳሌ ኦብጀክታችን ምን እንደሆነ ብናየው እንችላለን። ለምሳሌ ዴስክቶፕ ላይ እና ያለው ኦብጀክቴ ፈርስት ኦንሊ የሚል ነው። በምን ዩኒት እንደተሰራ መጀመሪያ ማወቅ አለባችሁና ራሳችሁ ብትመርጡት ይሻላል። አውቶማቲካሊ ዲቴክት አድርግልን ከምትሉት ብዙ ጊዜ ሜስ ይፈጥራል፣ ያስቸግራችኋል። ለምሳሌ ከዚህ እዚህ ብለካው 3.5 ሜትር ነው ይሄ። ስለዚህ የተሰራው በሜትር መሆኑን ማወቅ እንችላለን ማለት ነው። ስለዚህ ጀስት እዚህ ጋር መተን አውቶ ዲቴክት የሚለውን ሜትር እናደርጋለን ማለት ነው። ሜትር እንለዋለን ማለት ነው። ሌላው
ፕሮፖርሽኒንጉን አውቶ ኦሪጂን ኦር ኦሪጂን ላይ እንዲያደርገው ከፈለግን ነው። ሌላው ፕሌስ አት ሌቭል ይላል። ከዚህ በፊት ስለ ሌቭሎች አውርተናል። እዚህ ጋር ያሉት ሌቭል 1 እና ሌቭል 2 ነው። ችግር የለውም ሌቭል 1 ላይ ቢያደርገው ለሆኑ ሌቭል 1 ብለን ኦፕን እንላለን ማለት ነው። ሶ ትንሽ እንጠብቀዋለን ሎድ እስኪያደርግ። ሶ ፕሮሰሲንግ ብሎ ሬዲ ይላል። ስለዚህ አሁን ኦብጀክታችንን ኦልሬዲ ኢምፖርት አድርጎልናል። ልክ እዚህ ጋር እንደምታዩት ኢምፖርት አድርጎልናል ማለት ነው። ከፈለገን ይህንን ኦብጀክት ሰሌክት አድርገን ሙቭ ማድረግ እንችላለን። ሙቭ ብለነው በምንፈልግበት ቦታዎች ላይ ሄደን ማስቀመጥ እንችላለን። ለምሳሌ እዚህ አካባቢ እንዲቀመጥ ከፈለግን እዛ አካባቢ ማድረግ እንችላለን። ነገር ግን እንደምታዩት ፒንድ ነው። ስለዚህ ሙቭ መሆን አይችልም ይለናል። ምንም ችግር የለውም። እዚህ ላይ መተን ኦልሬዲ ከዛ ላይ ኢምፖርት የተደረገ ስለሆነ ሁሌም ፒንድ ነው የሚሆነው። ስለዚህ ይሄን አንፒን አድርገ ነው ሙቭ ለማድረግ እንሞክራለን ማለት ነው። ስለዚህ እዚህ ጋር ስናመጣው ሙቭ ይሆናል። አሁን ኦን ፒንድ ስላደረግ ነው ማለት ነው። ስለዚህ በዚህ መንገድ እዛ ላይ የነበረውን ኦብጀክት ወደዚህ ኢምፖርት ማድረግ እንችላለን። ነገር ግን አሁን እዚህ ላይ ለምሳሌ ዎል 20 ሳንቲም ዎል መስራት ብፈልግ ዎል ላይ ሄጄ ብሰራ ይደበላለቅብናል። የትኛው ዎል የኛ እንደሆነና የትኛው ዎል የካድ ፋይሉ እንደሆነ ሊያደናግረን ይችላል። ስለዚህ በዚህ አይነት ኬስ ሻዶ ብቻ እንዲታይ ወይም ደግሞ ቪዚቢሊቲው የተወሰነ ሼድድ ሆኖ ቪዚቢሊቲው እንዲታይ ማድረግ የምንችል ይሆናል። ለምሳሌ ቪው ላይ ገብተን ማስተካከል እንችላለን። ቪዚቢሊቲ ግራፊክስ ወይም ደግሞ ቪጂ ብለን መጻፍ እንችላለን። ከኪቦርዳችን ቪጂ ብንልም ተመሳሳይ የሆነ ዲያሎግ ቦክስ ይመጣልናል ማለት ነው። ሶ እዚህ ላይ ከመጣልን በኋላ ኢምፖርትድ ካታጎሪ የሚል አለ። እዚህ ላይ እንሄዳለን። ኢምፖርትድ ካታጎሪ ላይ ስንሄድ አሁን ፈርስት ኦንሊ የሚለው ያስገባነው ዳታ አለ። ሶ እቺን ማርክ ባረጋት ሃፍ ዋን ያረጋታል ማለት ነው። ያ ማለት ይህንን ኦብጀክት ሃፍ በትንሹ ነው የሚያሳየን ማለት ነው። እቺን ግን ኦፍ ባረጋት ምንም ጭራሽ ያጠፋዋል ማለት ነው ኦብጀክታችንን። ነገር ግን እሷ በርታ ጀስት ያስገባነው ዳታ ሃፍ ፓርቱ ብቻ እንዲታይ ከፈለግን እሷን ማርክ አድርገን አፕላይ ብናረጋት ልክ እንደምታዩት ሼድድ ይሆናል ወይም ደግሞ ድምቅ ሳይል የሚታይ ይሆናል ማለት ነው። ስለዚህ ኢዝሊ እዚህ ላይ የምንፈልጋቸውን ኦብጀክቶች መስራት የምንችል ይሆናል ማለት ነው። ሶ በቀላሉ ዳታችንን እላዩ ላይ ካስገባን በኋላ ወደምንፈልገው አሰራር ስልት መሄድ እንችላለን ማለት ነው። ኢዝሊ እዚህ ላይ ፍሎር ፕላኑን ራሳችን ያለውን ፍሎር ፕላን ስናደምቀው ይህንን ጥላ በመከተል በቀላሉ ዳይሜንሽኑን ሰርተን ማስገባት የምንችል ኦር ደግሞ ሞዴል አድርገን መጨረስ እንችላለን ማለት ነው። ስለዚህ በዚህ መንገድ ከካድ ላይ የተሰራውን ዳታችንን ወደ ሬቪታችን በዚህ መልክ ኤክስፖርት አድርገን ሬቪታችን ላይ ደግሞ ዳታችንን ኢምፖርት ማድረግ እንችላለን። ወይም ደግሞ ካዳችን ላይ ያዘጋጀነውን ኦብጀክት ወደ ሬቪታችን ኢምፖርት ማድረግ የምንችል ይሆናል ማለት ነው። ሶ በሚቀጥለው ክላስ ከዚህ በመቀጠል የምናይ ይሆናል። ጥያቄ ካላችሁ ኮሜንት ቦክስ ላይ እንዲሰራላችሁ የምትፈልጉትም ቱቶሪያል ካለ ኮሜንት ቦክስ ላይ ማስቀመጥ እንዳትረሱ። ለነበረን ቆይታ በጣም እያመሰገንኩ አብሬያችሁ የነበርኩት አቤል ሙልቀን ነኝ። ሰብስክራይብ ማድረግ እንዳትረሱ። ቻው ባባይ።